እሺ ይሄኛው ምሳሌ ሪፕሬዘንት የሚያደርገው የሂውማን ሪሶርስ ቨርቹዋል ፕራይቬት ክላውድ ነው የሚሆነው። በዚህ አርኪቴክቸር የምንሰራው አንድ ቪፒሲ እንሰራለን፣ ክሬት እናደርጋለን። ለሂውማን ሪሶርስስ ብቻ የሚጠቀሙበት አድርገን እናስባለን ማለት ነው። በዛኛው ቪፒሲ ውስጥ ሁለት ሰብኔቶች ይኖሩናል። አንደኛው ፐብሊክ ሰብኔት ነው፣ አንደኛው ፕራይቬት ሰብኔት ነው። ፕራይቬት ሰብኔቱ ምንም አይነት ኮኔክሽን አይኖረውም ከውጭ ወርልድ ጋር። ፐብሊክ ሰብኔት ግን ከዳይሬክትሊ ከኢንተርኔት ጋር ኮኔክት እንዲሆን ኢንተርኔት ጌትዌይ እንሰራና በሱ ከኢንተርኔት ጋር ኮኔክት እንዲሆን እናደርጋለን ማለት ነው። በዛ ሁለቱ ሰብኔቶች ውስጥ ሁለት አፕሊኬሽን አንድ አይነት አፕሊኬሽን ዲፕሎይ እናደርግና ሁለቱ እንዴት ነው ኮኔክት የሚያደርጉት፣ ከውጭ ጋር ውስጥ ምን ኮኔክሽኑ ምን ይመስላል የሚለውን እሱን እናያለን። እሺ አሁን ቀጥታ ወደ AWS ካውንስል እንሂድ። እዛ ካውንስል ላይ ቪፒሲ ታይፕ ማድረግ ትችላላችሁ። እዚህ ሰርች ውስጥ ቪፒሲ ስትሉ ይመጣል። እሱ ጋር እንሄዳለን። እዛ ስንሄድ ይሄ ፔጅ ይመጣላችኋል። በዛ ፔጅ ውስጥ የምታገኙት ቪፒሲ ዲፋልት ቪፒሲ ነው። ዲፋልት ቪፒሲ ማለት ሁሌ አካውንት ምንም AWS አካውንት ስታደረጉ ይሄኛው ቪፒሲ አውቶማቲካሊ ክሬት ይደረግና ለእናንተ ይሰጣችኋል ማለት ነው። ዲፋልት ቪፒሲ ነው። እስካሁን EC2 ክሬት ስናደረግን ምንም አይነት ነገር ክሬት ስናደረግ እዚህኛው ቪፒሲ ውስጥ ነው አውቶማቲክሊ የሚሆነው ማለት ነው። ሌላ ምንም አይነት ቪፒሲ ስለሌለን። ትንሽ ወደታች ደግሞ ወረድ ስትሉ የሪሶርስ ማፕ ያሳየናል። ሪሶርስ ማፑ ደግሞ ምን አይነት የሰብኔቶችን ያሳያል። አሁን ለምሳሌ በዚህ ዲፎልት ቪፒሲ ውስጥ የሚያሳየው 6 ሰብኔቶች አሉን። እያንዳንዱን በየአንዳንዱ አቬይላቢሊቲ ዞን ውስጥ አንዳንድ ሰብኔት አለ። እሱ ሰብኔቶች ወደ አንድ ራውቲንግ ቴብል አላቸው። ሁሉም የሜን ራውቲንግ ቴብሉን የሚጠቀሙት። የሜን ራውቲንግ ቴብሉ ደግሞ ለኢንተርኔት ኮኔክሽን ኢንተርኔት ጌትዌይ ይጠቀማል ማለት ነው። ስለዚህ ሁሉም ሰብኔቶች አውቶማቲክሊ ኢንተርኔት ኮኔክሽን ይኖራቸዋል ማለት ነው። እሺ አሁን ቀጥታ ወደ ራሳችን እንሂድና የራሳችንን ክሬት እናርግ። እሺ እዚህ መተን አሁን የራሳችንን ቪፒሲ ክሬት እናደርጋለን፣ ለሂውማን ሪሶርስ የሚለውን ማለት ነው። እዚህ መተን ክሬት ቪፒሲ የሚለውን እነካለን። እዚህ ስንመጣ እንደዚህ አማራጮች ይሰጡናል። የመጀመሪያ አማራጭ የስሙን ነው። የቪፒሲ ስሙ ምን ይሆን ይባላል። ምን ይሆን ይጠይቀናል። እኛ የሂውማን ሪሶርስ ቪፒሲ ስለምሰራ ሂውማን ሪሶርስ ቪፒሲ እንለዋለን ማለት ነው። ቪፒሲ እንለዋለን። ምን አይነት ሳይበር ብላክ መጠቀም ትፈልጋላችሁ ይላል። የማኑዋል ይሁን ወይስ ቪፒሲ አሎኬትድ ባይ ሳይበር ብላክ ይሁን ይላል። እኛ ዝም ብሎን የማኑዋሉን ፒክ እናደርጋለን። እኛ IPv6 አንጠቀምም። ስለዚህ ኖ IPv6 የሚለውን ክሬት እናደርጋለን፣ ሰሌክት እናደርጋለን። ዲፎልቱን እንተዋለን ማለት ነው። ሌሎቹን ሁሉንም ዲፎልት እንተዋለን። ኔሙም የታጉም እንደዛው ይሁን። እዚህ መተን ከዛ ክሬት ቪፒሲ እንላለን። ሶሪ የቪፒሲ 4 የሳይደር ብላኩን ይጠይቃል። ሳይደር ብላክ ማለት ቅድም እንደተነጋገር ነው
ምን የአፕሊኬሽን የአይፒ አድሬሶችን ኮሌክሽን እንደሚይዝ አድርጋችሁ ማሰብ ትችላላችሁ ማለት ነው። እንደ የኮሌክሽን ኦፍ አይፒ አድሬሶችን እንደሚይዝ አድርጋችሁ መጠቀም ማየት ትችላላችሁ። አሁን ለዚህኛው አይፒ አድሬስ የምንሰጠው 10.0.0/16 እናደርጋለን። ስለዚህ የመጀመሪያው 16 ቢት የኔትወርክ አድሬስ ነው የሚሆነው። ሬስቱ ደግሞ እንዳለ የዛኛው within a block of IP address ሆስቶች ይሆናሉ ማለት ነው። ስለዚህ የመጀመሪያው 16 ቢት የኔትወርክ አድሬስ ነው። ሌሎቹ ደግሞ እንዳለ የሆስት አድሬስ ይሆናሉ ማለት ነው። እሱን መተን አሁን ክሬት ቪፒሲ እንላለን። አሁን ቪፒሲውን ክሬት አድርጓል። ስለዚህ እዚህ መተን ማየት እንችላለን። አሁን የመጀመሪያው ዲፎልት ቪፒሲ ነው። የኛ ክሬት ያደረግነው ደግሞ ይሄኛው ቪፒሲ ነው ማለት ነው። እዚህ መተን ክሬት ያደረግነውን የአይፒ አድሬስ ሳይደር ብላክ እናያለን። የዚህኛው ሳይደር ብላክ የሚጀምረው 172.31 ነው። የኛ ደግሞ የሚጀምረው 10.0 ነው። እሱ ይሄን እናያለን። ደግሞ ሌሎቹ እንዳለ ዲፎልት ናቸው። ስለዚህ አሁን ክሬት አድርገናል ቪፒሲ። የሚቀጥለው ክሬት ማድረግ የሚጠቀምብን አሁን ይሄኛውን ኦልሬዲ ክሬት አድርገናል። አሁን እነዚህ ሁለቱን ሰብኔቶች ክሬት ማድረግ አለብን ማለት ነው። ስለዚህ አሁን እዛው እንሄድና ቪፒሲ የሚቀጥለው የሚያሳያችሁ የሰብኔት ነው። ሰብኔት ጋር እንመጣለን። ከዚህም መተን ኦልሬዲ ክሬት ያሉ ሰብኔቶች እናያለን። እነዚህ ኦልሬዲ ዲፎልት ሰብኔቶች ናቸው። አካውንቱን መጀመሪያ ስንከፍት ለዚህኛው ለዲፎልቱ ቪፒሲ ውስጥ የሚሆኑ ዲፎልት ሰብኔቶች ናቸው። ግኛ ሌላ ሁለት ክሬት ማድረግ እንፈልጋለን ለክሬት ላደረግ ነው ቪፒሲ ማለት ነው፣ ለሂውማን ሪሶርስ ቪፒሲ። እዛ እንመጣለን። አሁን ክሬት ሰብኔት እዚህ ጋር ይጠይቀናል። አሁን ለየትኛው ቪፒሲ ውስጥ ይሄኛውን ሰብኔት የምትሰራው ይለናል። ለእኛ አሁን ክሬት ላደረግ ነው ቪፒሲ ነው የሚሆነው። ስለዚህ እዚህ እንመጣና የቪፒሲያችን እንፈልጋለን። ይኸውና ይሄኛው የዲፎልት ነው እዚህ ጋር ያሳያል። እኛ ግን አሁን የሰራ ነው ቪፒሲ ላይ ስለሆነ ሂውማን ሪሶርስስ ቪፒሲ የሚለው ላይ ክሬት እናደርጋለን። የሳይደር ብሎኩን አውቶማቲክ ላይ ያሳየናል። ከዛ እዚህ መተን የሰብኔት ስሙ ምን ይሁን ይለናል። ስለዚህ የመጀመሪያውን ሰብኔት የምንሰራው የፕራይቬት ሰብኔት ስለሆነ ዝም ብለን መተን ማይ ፕራይቬት ሰብኔት እንለዋለን። አቬይላቢሊቲ ዞን ይጠይቀናል። የትኛው አቬይላቢሊቲ ዞን ውስጥ ይሄኛውን ፕራይቬት ሰብኔት ክሬት ማድረግ ትፈልጋል ይለናል። እኛ ዝም ብለን የመጀመሪያው አንደኛው ውስጥ ማድረግ እንችላለን። ያለበለዚያ ኖ ፕሬፈረንስ ካለን አውቶማቲክሊ ራሱ አንዱ ውስጥ ራንደም ሊከተዋል ማለት ነው። እኛ ደግሞ እሱን አንፈልገው። ይሄኛውን ኤ ውስጥ አስገባ እንለዋለን። አቬይላቢሊቲ ዞን ኤ ውስጥ ያስገባልናል። ከዛ የዚህኛው ሰብኔት የሳይደር ብላኩ ምንድን ነው ብሎ ይጠይቀናል። ስለዚህ የመጀመሪያው 16 የመጀመሪያው አሁን የዚህ ቪፒሲ ሳይደር ብላኩ 10.0.0.0 ሆኖ /16 ለመጀመሪያ 16 ቢቱ የኔትወርክ አድሬስ ነው። ሌሎቹ ደግሞ የሆስት አድሬሶች ናቸው ማለት ነው። ስለዚህ እኛ ደግሞ ከዚህ ሆስት አድሬሶች ውስጥ እንመጣና የራሳችን ለዚህኛው ሰብኔት ደግሞ ሌላ ብላክ እንሰራለን ማለት ነው። ሌላ ኮሌክሽን ኦፍ አይፒ አድሬሶች እንሰራለን ማለት ነው። ያው ሳይደር ብላክ ነው የሚባሉት። ስለዚህ እዚህ እንመጣና 10.0.0 እንልና /22
22 እንላለን ማለት 22። ስለዚህ የመጀመሪያው እንደዚህ ስንል የመጀመሪያው 16 ኦልሬዲ የቪፒሲውን አድሬስ ነው የሚያሳየን። ከዛ የሚቀጥሉት ቤቶች አንተል 22 ደግሞ የዚህኛውን ሰብኔት አድሬስ ኔትወርክ አድሬስ የሚያሳይ ነው ማለት ነው። ለሬስቶቹ ደግሞ የሆስቶቹ ውዝን ሰብኔት የሚሆን ነው ማለት ነው። እሺ አሁን እዚህ እንመጣለን። ታጉ ውስጥ ይሄ ይሁን ችግር የለውም። እዚህ መተን አሁን ክሬት ሰብኔት እንላለን። ፐርፌክት። አሁን የፕራይቬት ሰብኔቱን ክሬት አድርጎልናል። የቪፒሲ የአይፒቪ4 ሳይደር ይሄ ነው። ይሄኛውን ሳይደር ክሬት ስናደርግ አውቶማቲክሊ 1019 አቬለብል አይፒ አድሬሶች ይኖራሉ ማለት ነው። እነዚህ የኮሌክሽን ኦፍ አይፒ አድሬሶች ቅድም እንዳልነው ማለት ነው። ፈርስት 22 ቢት የዚህኛውን ሳይደር አድሬስ ያሳያል። የሚቀጥሉት የ1019ኙ ደግሞ የአቬለብል ሆስቶቹ ናቸው ውዝና ውስጥ የሚሆነው ማለት ነው። ሌሎች አይፒ አድሬሶች አሉ፣ ግን እነሱ አውቶማቲክሊ በአማዞን ራሱ ይጠቀምባቸዋል። ስለዚህ እነሱ አቬለብል አይሆንም። ግን አቬለብሎቹ እነዚህ ናቸው ማለት ነው። 1019ኙ አቬላቢሊቲ ዞኑን ይነግረናል፣ የት አቬላቢሊቲ ዞን ላይ እንዳለ። ራውቲንግ ቴብል ኦልሬዲ የሜይን ራውቲንግ ቴብል ይኖራል። ወደ እሱ ነው አሁን ሁሉንም ራውት የሚያደርገው። በኋላ ላይ የራሳችን ስንፈልግ ለራሳችን ስፔሲፊክ ራውቲንግ ቴብል እንሰራለን። ግን አውቶማቲክሊ ክሬት የሚያደርገው አሶሺየት የሚያደርገው ወደ ሜይን ራውቲንግ ቴብል ይሆናል ኦልሬዲ አውቶማቲክሊ ክሬት የሚያደርገው። እሺ አሁን እንመጣና ኦልሬዲ የኛውን የፕራይቬት ሰብኔት ሰርተናል። አሁን ሌላ መተን የፐብሊክ ሰብኔት እንሰራለን። ስለዚህ እዚሁ እንመጣለን፣ ክሬት ሰብኔት። እዚህ ጋር መተን ዝም ብለን ማይ ፐብሊክ ሰብኔት እንለዋለን። ሶሪ መጀመሪያ የሚጠይቀን የቪፒሲውን ነው። የትኛው ቪፒሲ ውስጥ ይለናል። እዚህኛው እንለዋለን። እዚህ ጋር የሰብኔት ኔሙን ማይ ፐብሊክ ሰብኔት እንላለን። አቬላቢሊቲ ዞን ቅድሙን ኤ ውስጥ ነው ያደረግነው። አሁን ይሄኛውን ደግሞ ዝም ብለን ቢ ውስጥ ማድረግ እንችላለን። ስቲል ግን እዚህ ኤ ውስጥ ማድረግ እንችላለን። እኛ ዝም ብለን ሁለቱንም አንድ ላይ ላለማድረግ ነው እንጂ ስንፈልግ ስቲል ኤ ውስጥ ማድረግ እንችላለን ማለት ነው። ወይም ኖ ፕሬፈረንስ ካልነው ራሱ ራንደምሊ አንዱ ጋር አሳይን ያደርገዋል። እሺ አሁን የሳይደር ብላኩን ደግሞ የቅድሙን እዚህ እንሂድና ቪፒሲ ውስጥ ሄደን ሰብኔቶቹ ጋር ሄደን የዚህኛው ሰብኔት ኦልሬዲ የመጀመሪያውን የ10.0.0.0 የመጀመሪያውን 119 ፕላስ ሰም ሪዘርቭድ የሆኑ አይፒዎችን ኦልሬዲ አኪፓይ አድርጓል። ስለዚህ እኛ አሁን ኔክስት አይፒቪ4 ሳይደር ብላኩን የምንሰራው የሚቀጥለውን አቬይላብል ሳይደር ብላኩን ነው ማለት ነው። የሚቀጥለው አቬይላብል ሳይደር ብላክ ደግሞ የሚሆነው 10.0.0 actually not .0.4.0/22 ይሆናል። ይሄ the next available IPv4 ብላክ ነው የሚሆነው።
ስለዚህ አንድ ቀን ሌላ ቱቶሪያል ስለ IPv4 አጠቃላይ ስለ IP አድሬስ ስለ ሳይደር ብላክ ምናምን ሌላ ጊዜ ሆፕፉሊ ኢን ዴፕት እንማራለን። በት ፎር ናው ይሄኛው በቂ ነው። እሺ አሁን እዚህ እንመጣና ክሬት ሰብኔት እናደርጋለን። ኦኬ ፐርፌክት። አሁን የፐብሊክ ሰብኔቱን ይሄን ይመስላል። የሳይደር ብሎኩ ይሄ ነው። አሁን እዚህ መተን የቪፒሲው ጋር ሄደን ቪፒሲው ጋር ሄደን አሁን ይሄን ሪፍሬሽ ብናደርግ አሁን 2 ቪፒሲ ነው የሚያሳየው። እዚህ መተን የሂውማን ሪሶርስስ ቪፒሲ ጋር ብንሄድ አሁን እዚህ የሪሶርስ ማፕ ብንሄድ ያሳየናል። ሪሶርስ ማፓችን 2 ሰብኔት አለ ይለናል። አንደኛው ሰብኔት በዩኤስ ኢስት 1A በዚህኛው አቬይላቢሊቲ ዞን ውስጥ ነው ያለው። ይሄኛው ደግሞ በዚህኛው አቬይላቢሊቲ ዞን ውስጥ ነው ያለው ይላል። ሁለቱም ወደ ሜይን ራውቲንግ ቴብል ነው ራውት የሚያደርጉት። ራውቲንግ ቴብላቸው የሚጠቀሙት የሜይን ራውቲንግ ቴብል ነው። የአውቶማቲክሊ ኦልሬዲ ክሬት የሚደረገው ነው። እና ያ ራውቲንግ ቴብል እንደሚያሳየው ምንም አይነት ኔትወርክ ኮኔክሽን የለውም ይላል። ለምን? ምንም አልሰራንለትም። ስለዚህ አሁን የሰራ ነው 2 አይሶሌትድ የሆኑ ከምንም ጋር የማይገናኙ ሰብኔቶችን የሰራ ነው ማለት ነው። አሁን እሱን እነዚህን የፐብሊኩን ከኢንተርኔት ጋር ኮኔክት እንዲሆን ማድረግ አለብን ማለት ነው። እዚህ ጋር መተን ስናይ ይሄኛውን የፐብሊክ ሰብኔቱን ፐብሊክሊ አክሰስ እንዲሆን ማድረግ እንፈልጋለን። ለኢንተርኔቱ ጋር ከፐብሊክ ኢንተርኔት ጋር አክሰስ እንዲኖረው ማድረግ እንፈልጋለን። እሱን ደግሞ ለማድረግ የምንችለው ኢንተርኔት ጌትዌይ ክሬት አድርገን ነው ማለት ነው። ስለዚህ አሁን ወደዛ እንሂድና ኢንተርኔት ጌትዌይን ክሬት እናደርጋለን ማለት ነው። እዚህ እንመጣና ኤግሬስ ኦንሊ ኢንተርኔት ጌትዌይ ኢንተርኔት ጌትዌይ ያለ እዚህ ጋር መተን ክሊክ እናደርጋለን። ኦልሬዲ የሚያሳየን ይሄኛው ኢንተርኔት ጌትዌይ ኦልሬዲ የዲፎልቱ ኢንተርኔት ጌትዌይ ነው። እኛውን ክሬት ማድረግ እንፈልገው የኤችአርን ሂውማን ሪሶርስስ የሚሆነው ቪፒሲ ኢንተርኔት ጌትዌይ ይሆናል። እዚህ መተን ክሬት ኢንተርኔት ጌትዌይ እንላለን። ይህ ብዙ ኮንፊግሬሽን አያስፈልገውም፣ ስም ብቻ ነው የሚጠይቀን። ስለዚህ ዝም ብለን እኛ ኤችአር ኢንተርኔት ጌትዌይ ዝም ብለን እንደዚህ ነገር እንለዋለን። እዚህ መተን ክሬት ኢንተርኔት ጌትዌይ እንላለን። ፐርፌክት ኦልሬዲ ያሳየናል። ኢንተርኔት ጌትዌይ ክሬት ሆኗል እና ዲታችድ ነው ይለናል። ከምንም ጋር ኦልሬዲ ምንም ጋር ክሬት አልሆነም ይለናል። ፐርፌክት። ስለዚህ አሁን መተን ስለዚህ አሁን ኢንተርኔት ጌትዌይ ክሬት አድርገናል። እዚህ እንመጣና የቪፒሲያችን ጋር ሰብኔቶቹ ጋር ክሊክ አድርገን ባይ ቪፒሲ ሶርት ብናደረግ ሶርት ያደርጉልናል። ስለዚህ የእነዚህ ሂውማን ሪሶርስስ ቪፒሲ ናቸው። በዛው ቪፒሲ ውስጥ ነው እነዚህ ሰብኔቶች ያሉት። እነዚህ ደግሞ በዚህኛው እንደምታዩት ሁሉም አንድ አይነት ቪፒሲ አይዲ ያላቸው እነዚህ የዲፎልቱ ናቸው ማለት ነው። እሺ አሁን ማድረግ የምንፈልገው የራውቲንግ ቴብሎችን ማዲፋይ ማድረግ ነው ማለት ነው። መጀመሪያ እዚህ እንመጣና ራውቲንግ ቴብሎቹ ጋር እንሄዳለን። እሺ አሁን 2 ራውቲንግ ቴብል ያሳየናል። እነዚህ 2ቱ ሜን፣ አሁን ሌላ ምንም አይነት ራውቲንግ ቴብል የለንም። እነዚህ ሜን ራውቲንግ ቴብሎች ናቸው። ይሄኛው የሂውማን ሪሶርስስ ራውቲንግ ቴብል ሜን ቴብል ነው። ይሄኛው ደግሞ የዲፎልቱ ሜን ራውቲንግ ቴብል ነው። አሁን ግን እኛ ለራሳችን
የራውቲንግ ቴብል መስራት አለብን ለፐብሊኩ ማለት ነው። ስለዚህ እዚህ እንመጣለን create routing table እንላለን። የራውቲንግ ቴብሉን የምንሰራውን የራውቲንግ ቴብሉን ለዚህኛው ለፐብሊክ ሰብኔታችን ነው። ለምን የፐብሊክ ሰብኔቱን አክሰስ ለኢንተርኔት ጌትዌይ እንዲኖረው ራውት እንሰራለታለን ማለት ነው። የፐብሊክ ሰብኔቱና ከኢንተርኔት ጋር ራውት እንዲደራረጉ ማለት ነው። እሺ አሁን እንመጣለን የት እናደርግ ነው ስለዚህ ራውቲንግ ቴብሉን ስሙን ይጠይቀናል። ስሙን ዝም ብለን ኤችአር ፐብሊክ ራውቲንግ ቴብል እንለዋለን። እሱን ራውቲንግ ቴብል እንለዋለን። የትኛው ቪፒሲ ውስጥ ነው ይሄኛው ራውቲንግ ቴብል የምንጠቀመው ይላል። እኛ የሂውማን ሪሶርስስ ቪፒሲ ነው እዛ ውስጥ ሁሉንም ስለምንሰራ ማለት ነው። ከዛ እዚህ መተን አሁን ክሬት ራውቲንግ ቴብል እንለዋለን። ኦኬ አሁን የራውቲንግ ቴብሉ ውስጥ ያለው አንድ የራውት ብቻ ነው። እሱም የሎካል ራውት ነው። እንዳለ እነዚህ በዚህ ውስጥ ያሉት ሳይደር ብላኮች እንዳለ ወደ ሎካል ራውት እንዲያደርጉ ነው ያለው። ይሄ ዲፎልት ነው። አሁን ማድረግ ያለብን የኢንተርኔት ኮኔክሽን እንዲኖረው ራውት መፍጠር አለብን ማለት ነው። እሱን ለማድረግ ደግሞ እዚህ ኤዲት ራውት እንመጣለን። አድ ራውት እንላለን። የአይፒ የሳይደር ብላኩ የሚሆነው ከሁሉም አይፒ አድሬሶች የሚመጣውን ነው ደስቲኔሽኑ ማለት ነው። ታርጌቱ ደግሞ የኢንተርኔት ጌትዌይ ክሬት ያደረግነውን ኢንተርኔት ጌትዌይ ለምን ማያሳየን እዚህ ጋር አውቶማቲክሊ መምጣት ነበረበት። ኦኬ እኛውን መተን በዚህ ቼክ እናደርገው። እዚህ ካፒ አድርገን የኢንተርኔት ጌትዌይ not found ይላል። ዲባግ እናድርገው እሱን። ይሄኛው ሂውማን ሪሶርስስ ነው። alright VPC ID alright so እዚህ መተን አክሽን አታች ቱ ኦኬ መጀመሪያ አታች ቱ VPC እንለዋለን። VPC ውስጥ አታች አልነበረም ማለት ነው። ኦኬ ታች እንለዋለን። ኦኬ አሁን ወደ ሂውማን ሪሶርስስ VPC ላይ አታችድ ሆኗል። የራውቲንግ ቴብላችን ላይ እንመጣለን አሁን። ኦኬ alright ስለዚህ አሁን እዚህ እንመጣና ኤዲት ራውት ቴብል አድ ራውት የሁሉም አይነት አይፒ አድሬሶች ኢንተርኔት ጌትዌይ ኦኬ ፐርፌክት አሁን ይመጣል አታች ካረግ ነው በኋላ ማለት ነው። ኦኬ ሴቭ ቼንጅስ እንላለን። ፐርፌክት ናው ይሄኛው ራውቲንግ ቴብል
የኢንተርኔት አክሰስ አለ። ይሄኛው የራውቲንግ ቴብል ወደ ኢንተርኔት አክሰስ ራውት ያደርጋል፣ ወደ ኢንተርኔት ራውት ያደርጋል ማለት ነው፣ ኢንተርኔት ጌትዌይን ተጠቅሞ። ስለዚህ አሁን የምናደርገው የሰብኔታችንን ከዚህ ራውቲንግ ቴብሉ ጋር አታች ማድረግ ማለት ነው። እዚህ ሰብኔታችን ጋር እንመጣለን። ራውት ቴብል እንሄዳለን። ኤዲት ራውት ቴብል ኤችአር ፐብሊክ እዚህ ጋር ድሮፕ ዳውን ሲመጣልን ክሬት ያደረግነውን ኤችአር ፐብሊክ ራውቲንግ ቴብል የሚለውን ክሊክ እናደርጋለን። ከዛ በኋላ ሴቭ እንላለን። ኦኬ። ስለዚህ አሁን እዚህ መተን የፐብሊክ ሰብኔቱ ጋር መተን ራውት ቴብሉ ጋር ስንሄድ አሁን የዚህኛው የፐብሊኩ ሰብኔት ለኢንተርኔት አክሰስ አለው ማለት ነው። ወደ ኢንተርኔት ራውት አለው ማለት ነው፣ ወደ ኢንተርኔት አክሰስ ለማድረግ። ስለዚህ እዚህ መተን ብናይ ይሄኛውን ኦልሬዲ ክሬት አድርገናል። ይሄኛውን የዚህኛው አውቶማቲካሊ ከዚህ ጋር ኮኔክት እንዲሆን አድርገናል ማለት ነው። እዚህ መተን አሁን ፐርፌክት። እና አሁን መተን እዛው የቪፒሲ ውስጥ የቪፒሲ ጋር ሄደን ከነገና እዚህ ቪፒሲ መተን ሂውመን ሪሶርስስ ቪፒሲ ጋር ክሊክ አድርገን አሁን የሪሶርስ ማፑን ብናይ የሰብኔቶቹን ያሳየናል። የፐብሊክ ሰብኔት፣ የፕራይቬት ሰብኔት እና የፐብሊክ ሰብኔቱን። የፕራይቬት ሰብኔቱን የሜይን ራውቲንግ ቴብሉን ያሳየናል። ያ ራውቲንግ ቴብል ደግሞ ወዴትም አይሄድም በቃ። ስለዚህ ይሄ አይሶሌትድ የሆነ ኔትወርክ ነው ማለት ነው የፕራይቬት ሰብኔቱ። የፐብሊክ ሰብኔቱን ደግሞ የምናየው ወደ ኤችአር ራውቲንግ ቴብል ጋር ኮኔክሽን አለው። ያ ደግሞ ወደ ኢንተርኔት ጌትዌይ ጋር የኤችአር ኢንተርኔት ጌትዌይ ጋር ኮኔክሽን አለ። ይሄ ማለት ቀጥታ ወደ ኢንተርኔት አክሰስ አለው ማለት ነው። ስለዚህ ይሄኛው ፐብሊክ ሰብኔት ኦፕን ነው ለኢንተርኔት ማለት ነው። ይሄኛው ግን ክሎዝድ ነው። ስለዚህ አሁን ምንድን ነው የምናደርገው? ምንድን ነው የምናደርገው አሁን? አፕሊኬሽኖችን ሁለቱ ላይ ዲፕሎይ አድርገን እንዴት ነው አክሰስ የሚደረገው የሚለውን እናያለን ማለት ነው። እሺ፣ አሁን የፐብሊክ ሰብኔቱ ላይ አፕሊኬሽን እስካሁን የምንጠቀምበትን ባለፈውም የተጠቀምንበትን የዚህኛውን አፕሊኬሽን ነው ዲፕሎይ የምናደርገው። ይሄኛው ዝም ብሎ የሰራተኛ ኤፒአይ አፕሊኬሽን ነው። የኖድ.ጄኤስ ሰርቨር ነው እና ኤፒአይዎች አሉት። የኤምፕሎይ ኤፒአይዎች ሁሉንም ኤምፕሎይ የሚያገኝ ሪትሪቭ የሚያደርግ ኤምፕሎይን አድ የምናደርገው እና ይህ ሁሉ ነገሮች አሉት። እና ግን ያው ዴታቤዝ አይጠቀምም፣ ዝም ብሎ የሎካል ማክ ዴታቤዝ የሚጠቀመው። እና ሁለት ነገሮችን አሁን ጨምር ያለው። አንደኛው ኤፒአይ ፒንግ ነው። ይሄ ዝም ብሎ ፒንግ ስናደርገው የኢንስታንሱን ዝም ብሎ ሪስፓንስ እንዲሰጠን ማለት ነው። አመ ላይቭ ካን ሪስፓንስ እንዲሰጠን የሄልዝ ስታተስ ነገር። የሁለተኛውን ደግሞ ፒንግ አዘር ኢንስታንስ የሚል ነው። ይሄ ደግሞ ምንድን ነው የሚያደርገው? አንደኛውን ሰርቨር አሁን ለምሳሌ ሁለት ሰርቨሮች ካሉን ከአንደኛው ሰርቨር ሁለተኛውን ሰርቨር እንዲጠራ ማድረግ እንችላለን። ኮዱ እሱ ነው ማለት ነው። ለዚህኛው ይሄ የዚህኛው ኤፒአይ የሚቀበለው የዩአርኤል ነው፣ የሁለተኛውን ኢንስታንስ ዩአርኤል እና እሱን ዩአርኤል ተጠቅሞ የሄልዝ ስታተሱን ፒክ ያደርጋል ማለት ነው።
ስለዚህ የዚህኛውን ዩአርኤል ለዚህኛው ከሰጠነው እና ይሄኛውን ፒንግ አርግ ካልነው ይሄ ራሱ ፒንግ አድርጎ መልሱን ይሰጠናል ማለት ነው፣ የዚህኛውን ሪስፓንስ። ወይም ከዚህ ከጠየቅን ደግሞ የዚህኛውን ፒንግ አድርጎ መልሱን ይሰጠናል ማለት ነው። ስለዚህ አንደኛው ራሱን ፒንግ ያደርጋል፣ አንደኛው ደግሞ ሌላውን ፒንግ ያደርጋል ማለት ነው። እነዚህን ሁለቱን ነው። አሁን እነዚህን ሁለቱን ተጠቅመን ኮኔክሽኖች ምን ይመስላሉ የሚለውን እናያለን ማለት ነው። እዚህ ኮኔክት ማድረግ እንችላለን ወይ፣ ይሄኛውንስ ዳይሬክትሊ ፒንግ ማድረግ እንችላለን ወይ ከውጭ የሚለውን እሱን እናያለን ማለት ነው። ስለዚህ አሁን ወደ እሱ እንሂድ። እሱን ለማድረግ አሁን ምንድነው የሚያስፈልገን? ሁለት ኢሲ2 ኢንስታንሶችን ክሬት ማድረግ አለብን ማለት ነው። መጀመሪያ የፐብሊክ ኢንስታንሱን ክሬት እናደርግና ሌላውን ደግሞ ሌላ ቦታ ሌላ ጊዜ ከዛ ቀጥሎ እናደርጋለን። ስለዚህ አሁን የኢሲ2 ጋር እንሂድ። እዚህም ታይፕ ማድረግ ትችላላችሁ። እኔ ኦልሬዲ ከዚህ በፊት አክሰስ ስላደረግ ነው ኢሲ2 ምትሉ የመጀመሪያው ኢሲ2 ይመጣል። ያንን ክሊክ አድርጋችሁ መሄድ ትችላላችሁ ማለት ነው። እሺ እዚህ መተን ኦልሬዲ ኢንስታንሶች ክሬት እንደሚደረጉ ምናምን ከዚህ በፊት አይተናል። ስለዚህ ዝም ብለን ቀጥታ ወደ እሱ እንሄዳለን። ላንች ኢንስታንስ እንላለን። የሰርቨሩን ስም ስጥ ይለናል። ዝም ብለን ኤችአር ኢሲ2 ኦን ፐብሊክ ሰብኔት እንለዋለን። የፐብሊክ ሰብኔቱ ላይ ኢሲ2 ስለምናደርግ አፕሊኬሽን እና ኦኤስ ኢሜጁን የሚጠይቀን እኛ ዝም ብለን ስቲል የአማዞን ሊነክስ እንጠቀማለን። ስቲል የፍሪ ቲሩን ነው የምጠቀመው እንዳንከፍል። ሌሎቹ ዲፎልት መተው እንችላለን። ይህም አውቶማቲክሊ የፍሪ ቲሩ ላይ ነው የሚያደርገው። ስለዚህ ዳስ ፋይን። ኪፔር ደግሞ አንድ ኪፔር እንስራ ለኤችአሩ የሚጠቅመን ዝም ብለን ኤችአር ኪፔር ከዛ ክሬት ኪፔር እንለዋለን። ስለዚህ ይህኛውን ኪፔር ሰራለን። ይህኛውን በኋላ ተጠቅመን ነው ይህኛው ኢሲ2 ላይ ኮኔክት የምናደርገው። እሺ አሁን የኔትወርኩ ላይ ደረስን። ይሄኛው ኢምፖርታንት ነው። የትኛው ኔትወርክ ላይ ዝም ብለን ከተው ነው የቀጥታ ዲፎልቱ ላይ ነው ዲፎልቱ ላይ ነው ይህንን ኢሲ2 የሚወስደው። እኛ ደግሞ የዲፎልት ቪፒሲ ላይ አንፈልግም። የኤችአር ቪፒሲ ላይ እንዲያደርግ እንፈልጋለን። ስለዚህ እዚህ ጋር መተን ኤዲት የሚለውን ክሊክ እናደርጋለን። እዚህ ስንመጣ መጀመሪያ የቪፒሲውን ነው የሚጠይቀን። እኛ የዲፎልት አንፈልግም፣ የኤችአር ላይ ነው የምፈልገው። የትኛው ሰብኔት ውስጥ ይለናል የሚመጣው ማለት ነው። የፕራይቬት ሰብኔት ክሬት ያደረግነውን ውስጥ ወይስ የፐብሊኩን ይላል። እኛ የፐብሊኩን ነው እየሰራን ያለ ነው። ስለዚህ የፐብሊክ ሰብኔት ውስጥ አስገባልን እንላለን። ስለዚህ አሁን የዚህ ውስጥ ማለት ነው እዚህኛው ኦልሬዲ ሰብኔት ሰርተናል። የዚህኛው ውስጥ አድርግልን አልነው ማለት ነው። የዚህኛው ወይስ የዚህኛው ሲለን አውቶ አሳይን ፐብሊክ አይፒ የሚለውን ይሄኛውን ኤኔብል ማድረግ እንችላለን። አውቶማቲክሊ የፐብሊክ አይፒ አድሬስ ይሰጠናል ማለት ነው። ኦልሬዲ የቪፒሲ ኦልሬዲ አክሰስብል ለኢንተርኔት ስለሆነ ይሄኛውን ዝም ብለን ኤኔብል እንለዋለን። አውቶማቲክሊ የፐብሊክ አይፒ ይሰጠናል ማለት ራሳችን ከምንሰራ። ሴኪሪቲ ግሩፕ ይለናል። ሴኪሪቲ ግሩፕ
ክሬት ብናደርግ ይሻላል። ያ ክሬት እናደርጋለን። ኤግዚስቲንግ ሴኩሪቲ ግሩፕ ስለሌለን እኛ እዚህ መተን ሴኩሪቲ ግሩፕ ክሬት እናደርጋለን ወይም ስለዚህ ሴኩሪቲ ግሩፕ ስሙን ስጡኝ ይላል። ዝም ብለን እኛ HR public subnet security group እንላለን። ዲስክሪፕሽኑን ዝም ብሎ የሲኛውን ሌላ ክሬትድ ምናምን በዚህኛው ዴትን ቢል we don't care። ያውን የሴኩሪቲ ግሩፑን ዲስክሪፕሽኑን እዚህ ጋር ነው ዲፋይን የምናደርገው። የመጀመሪያው አውቶማቲክሊ ሰጠን። ይህን by the way ሪሙቭ ማድረግ እንችላለን፣ ግን እኛ የኤስኤስኤች አክሰስ ስለምንፈልግ ወደዚህኛው ኢሲቱ እዛ ውስጥ ኤችኤችኤስ አክሰስ አድርገን ነው ይሄኛውን አፕሊኬሽን ዲፕሎይ አድርገን ራን የምናደርገው። ስለዚህ የኤችኤችኤስ አክሰስ ያስፈልገናል፣ ኤስኤስኤች አክሰስ ያስፈልገናል። እሱ ደግሞ የሚጠቀመው የቲሲፒ ፕሮቶኮል ተጠቅሞ በፖርት 22 ነው የሚጠቀመው። እዚሁ እያለን ደግሞ ይሄኛው ሰርቨር ደግሞ የሚጠቀመው ምንድን ነው? ፖርት 8018 ይጠቀማል። ፖርት 8018 ተጠቅሞ ነው የኛው ሰርቨር ወደዚህኛው ሰርቨር ከነክት የምናደርገው። ስለዚህ ፖርት 8018ንም እንከፍታለን። ኤኒዌር የሚለውን ኤኒዌር ዲስክሪፕሽን ስቲል የዚህኛው ነው። ፍሮም ኤኒዌር ኤስኤስኤች ማድረግ ይቻላል። የስ ስለዚህ 00 ያደርግናል። ዲስክሪፕሽኑን ኤችኤችኤስ actually የኛው ፐርፌክት ዲስክሪፕሽን ነው። ኤችኤችኤስ ፎር admin access ከዛ አደ ሴኩሪቲ ግሩፕ ሩልስ ከእንደገና እናደርጋለን። ሌላ ሩልስ ለኤቲኤቲዩ እኛ የምንፈልገው የሚቀጥለውን የኤችቲቲፒ ፕሮቶኮል ይሆናል። actually yes, HTTP protocol yeah okay portune editor okay ስለዚህ ዝም ብለን TCP okay custom TCP እንለዋለን እና ኬስ ፖርቱን ይነግረን ፖርቱን ይጠይቀናል። ፖርቱን ዝም ብለን 8080 እንለዋለን። I'm sorry 8080 source type anywhere ከሁሉም አይነት አይፒ አድሬሶች ወይም ከሁሉም አይነት አይፒ አድሬሶች አክሰስ ይሄኛውን ሰርቨር እንዲያደርግ እንፈልጋለን። ስለዚህ ኤኒዌር እንለዋለን። ስለዚህ ይሄኛውን ያስቀምጥልናል። ዲስክሪፕሽኑን our web server or access to our web server የሚቀጥለው ኮንፊግሬሽን ስቶሬጅ ነው። እኛውን የምንጠቀመው
ኢቪኤሱን ነው ላይክ ዲፎልት ምንም የዴታቤዝ ምናምን ክሬት አናደርግም። ስለዚህ የራሱን እንጠቀማለን። ፐርፌክት። አሁን ይህንን ሁሉ አድርገናል። ስለዚህ ዝም ብለን ላንች ኢንስታንስ እንለዋለን። ኢንስታንሱን አሁን ክሬት ያደርግልናል። ኦልራይት ሰክሰስፉል ይላል። እዚሁ ኢንስታንሶቹ ጋር መተን ማየት ቼክ ማድረግ እንችላለን። ስቲል ፔንዲንግ ነው። እንጠብቃለን ሙሉ ለሙሉ ኢኒሺየት እስኪያደርግ ድረስ። እስከዛ ድረስ ምን እናርግ? የኤስኤስኤቹን ለማድረግ እናዘጋጅ ማለት ነው ወደዚህኛው ኢሲ2። ስለዚህ ይሄኛውን ዳውንሎድ ያደረግነውን ወደ ራሳችን ሎካላችን ኡቡንቱ ኢንስታንስ እዛ ጋር ሎድ እናደረግና እሱን ይሄን ኪ ተጠቅመን ነው ወደዚህ አክሰስ የምናደርገው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ቀጥታ እሱን አሁን ወደዚህ ዳውንሎድ ላድርገው። እሱን ዳውንሎድ ለማድረግ ሶሪ actually different screen ላይ ነው። ወደዚህ ጋር አምጥቼ እሱን ማየት እንችላለን። እዚህ ጋር ነው ያለው እሱ። ስለዚህ ሲመተን ከት አድርገን ወደ ሊነክስ ኡቡንቱ እዚህ እንመጣለን። ከዛ ሆምስ server apps then YouTube tutorial or whatever እዚህኛው ኢንስታንስ ላይ ነው ማድረግ እንፈልገው። ስለዚህ እዚህ ላይ ፔስት አድርገዋለሁ። አሁን እሱ ካረኩት በኋላ እዚህ መጥቼ ኤልኤስ ባረግ አገኘዋለሁ ማለት ነው። ይሄኛው ዝም ብሎ አዘር ዴታ ስለዚህኛው ዴታዎች የሚያሳይ ነው። ስለዚህ just you can remove it or just leave it alone. እስካሁን ሴትአፕ አይሆንም። ፐርፌክት። አሁን ኢንስታንሱ ስቴት ራኒንግ initializing check. Okay, so initializing check still initializing ነው። እሱን እንጠብቃለን እስከዛ ድረስ። alright, ስለዚህ አይደንቲቲ ኪ ያለን የሚቀጥለው ምንድነው የሚያስፈልገን ለዚህኛው ኢንስታንስ? እዚህ መተን የምናየው የፐብሊክ አይፒ አድሬሱን ነው። ይሄኛውን ተጠቅመን ነው ኤስኤስኤች የምናደርገው። ስለዚህ እሱ ኪ ነው። ኦኬ፣ ስለዚህ እዛው እንሄድና መጀመሪያ አክቹዋሊ ይሄኛውን ኪ ሴኪርድ እናደርገዋለን። አዘርዋይስ ከኔክት እንድናደርግ እሱን ኪ ተጠቅመን ከኔክት እንድናደርግ አይጠቅመንም። ስለዚህ ችማት 400 እንልና hr key pair whatever አሁን እሱ ሴኪርድ ነው። አሁን እሱን ተጠቅመን ነው ኤስኤስኤች የምናደርገው። ኢንስታንስ ስቴቱን ስቴል አይናገርም። ስታተስ ቼክ ስቲል ኢኒሺላይዝ እያደረገ ነው። taking forever. Perfect. Okay, so system check is running, instance check is running. So okay, so everything is good. እዚህ መተን ይህንን የፐብሊክ አይፒውን የፐብሊክ አድሬሱን ፐብሊክ አይፒውን ካፒ እናደርጋለን። እዚህ እንመጣና ኢንክሉድ እናደርግ። ስለዚህ የምናደርገው EC2 ዩዘር ይሄ ዲፎልት ዩዘሩ ነው። EC2 user
ዲፎልት ዩዘር ነው እሱ። ከዛት የፐብሊክ አፒ አድሬሱን እዚህ ጋር እናደርግና SSH and then አይ እናደርጋለን። ከዛ የኪውን ስም HR something ምናምን ነው። perfect. alright, so username ይሄ ነው። EC2 user IP address ይሄ ነው። perfect. አሁን እዚህ መተን connect ብንለው የመጀመሪያ ጊዜ connect ስናደርግ ይሄኛውን ሜሴጅ ይሰጠናል። ዝም ብለን yes እንላለን። ፐርፌክት። አሁን ኤልኤስ ብናደርግ እዚህ ምንም ነገር የለውም። አሁን ማድረግ የሚጠበቅብን ይሄኛውን እዛ ላይ ዲፕሎይ ማድረግ ነው ማለት ነው። የዚህኛው ኢንስታንስ ላይ ዲፕሎይ ማድረግ ነው የሚጠበቅብን። ስለዚህ እዚህ መተን ኮድ ኮሎን የሚለውን HTTP እዚህ መተን ካፒ እናደርጋለን። እዛው ኢንስታንስ ላይ ሄደን እዚህ ክሎን እናደርገዋለን። actually git clone ከማድረጋችን በፊት ጌትን ኢንስቶል ማድረግ አለብን። ስለዚህ sudo install git እንላለን። ይሄ ጌትን ኢንስቶል ያደርግልናል። alright, complete that. So they get version ብንል perfect clear እናድርግ። ስለዚህ ከእንደገና መተን አሁን ክሎን ብናደርግ እንችላለን ማለት ነው። ስለዚህ መተን እዚህ get clone alright, ስለዚህ አሁን እዚህ መተን ለስ ብንል perfect ይሄኛውን አፕሊኬሽን እዚህ አድርጎልናል። አሁን ይህንን ራን ነው ማድረግ የሚጠበቅብን። ስለዚህ cd እናደርጋለን ወደዚህ ፎልደር። ከዛ ምንድነው ይሄኛው ስታር ሰርቨር የሚለውን ራን እናደርጋለን። እሱ ነሰሰሪ የሆኑ ፓኬጆችን ኢንስቶል አድርጎ ራሱ ራን ያደርገዋል። እዚህ መተን ብቻ ራን እናደርገዋለን። ይሄ ሁሉንም የሚያስፈልጉትን ነገሮች ዳውንሎድ አድርጎ ኢንስቶል አድርጎ ራን ያደርግልናል። አሁን ኖድ ሰርቨር ለስነ ኢምፖርት ኤዲቲ የሚለውን ደረስን። ስለዚህ ኖድ ሰርቨሩን ኦልሬዲ ክሬት አድርጎ ራን አድርጎት አሁን ሰርቨሩ አፕን ራኒንግ ነው ማለት ነው። ስለዚህ አሁን ይህንን ቴስት ማድረግ እንችላለን ማለት ነው። ስለዚህ አሁን ፖስትሜንን ተጠቅመን ራን ማድረግ እንችላለን፣ ቴስት ማድረግ እንችላለን። ፖስትሜን ከፍታለን። የሁለቱን ኤንድፖይንት የሁለቱን ኤንድፖይንቶች እንደነገርኳችሁ የመጀመሪያው ፒንግ ነው፣ የሁለተኛው ፒንግ አዘር ኢንስታንስ ነው። ስለዚህ አሁን የመጀመሪያው የፒንጉን እንሞክር። ስለዚህ እዚሁ ኢንስታንስ ጋር እንሄዳለን። ሌላ ክሬት እናደርጋለን። ሰጌት ነው። ስለዚህ መጀመሪያ ዩአርኤሉ ደግሞ ቤዚክሊ ኢንስታንስ ፐብሊክ አይዲ ነው። ካፒ እናደርጋለን። እዚህ እንመጣና http public ID port 8080 ነው። ping get ሜተድ ነው get። ስለዚህ እሱ መተን ሰንድ ብንለው ፐርፌክት። አሁን 200 ሪስፓንስ አገኘን። የስታተሱን ሀውዚ ነው። የአቬላቢሊቲ ዞን የትኛው አቬላቢሊቲ ዞን ላይ እንዳለ ይነግረናል። ዩኤስ ኢስት 1 ቢ ነው። ይሄኛውን የምናውቀው እኛ ክሬት ስናደርግ የፐብሊክ
ሰብኔቱን 1B ላይ ነው ክሬት ያደረግነው፣ ፕራይቬቱን 1A ላይ ነው ክሬት ያደረግነው እና የኢንስታንስ አይዲውንም ይሰጠናል። ኢንስታንስ አይዲው 05 EED ነው። ስለዚህ እዚህ ጋር መተን ኮንፈርም ማድረግ እንችላለን ይህን ነገሮች እንዳለ 105 EED ነው። ኢንስታንስ አይዲው ኮሬክት ነው። የትኛው አቬላቢሊቲ ዞን ላይ እንዳለ ራሱ እዚህ መተን ቼክ ማድረግ እንችላለን። ኔትወርኪንግ ላይ መተን አቬላቢሊቲ ዞን ኤሲስት 1 ቢላን ያለው ፐርፌክት። ስለዚህ ይህንን ቪፒሲ ሰራን። ይሄኛውን ቪፒሲ ደግሞ 2 ሰብኔቶች ሰራን። ይሄኛው ሰብኔት ደግሞ ከፐብሊክ ከኢንተርኔት ጋር ኮኔክሽን እንዲኖሩ አደረግን። አፕሊኬሽን እዚህ ዲፕሎይ አደረግን። ስለዚህ አፕሊኬሽኑን በኢንተርኔት ጌትዌይ አድርገን ፒንግ ማድረግ ይችለናል ማለት ነው። ስለዚህ ይሄኛውን ሰርቨር አክሰስ ማድረግ ይችለናል ማለት ነው። ስለዚህ አሁን እዚህ መተን ጌት ኦል ኤምፕሎይስ ምናምን የሚለውን እንዳለ ብንጠራ እንዳለ ሁሉን ነገር ያሳየናል ማለት ነው። እዚህ መተን ይህን ሁሉ ነገሮች ያሳያ ልክ ሁሉ አፕሊኬሽን እንደሚሰሩ ቼክ ማድረግ እንችላለን ማለት ነው። እሺ አሁን ደግሞ ምንድን ነው የሚያስፈልገው? ይህን ሰርተናል። አሁን እዚህ ውስጥ ደግሞ ዲፕሎይ ማድረግ ያስፈልገናል ማለት ነው። እዚህ አፕሊኬሽን ዲፕሎይ ማድረግ ያስፈልገናል ማለት ነው። እዚህኛው ውስጥ እንዴት ነው ዲፕሎይ ያደረግነው? ኤስኤስኤች አድርገን ነው ዲፕሎይ ያደረግነው። አሁን ደግሞ የዚህኛውን እንዴት አድርገን ነው ዲፕሎይ የምናደርገው የሚለው እናያለን። እናይና መጀመሪያ ለምን በዚህኛው ሜተድ ዲፕሎይ ማድረግ እንደማንችል እናይና ከዛ ለምሳሌ አንደኛው ሪዝኑ እዚህ ጋር ዲፕሎይ ማድረግ የማንችለው አሁን ይሄ ፕራይቬት ሰብኔት ውስጥ ነው ያለው እና ፕራይቬት ሰብኔት ውስጥ ኢሲ2 ክሬት ማድረግ እንችላለን፣ ግን ኢሲ2 ጋር ኮኔክት ማድረግ አንችልም። ስለዚህ አሁን እሱን ለምን እንደሆነ አሁን እናያለን። ስለዚህ አሁን እዚህ ኢሲ2 ጋር እንሄዳለን። ኢንስታንስ ላንች ኢንስታንስ እንላለን። አሁን የፕራይቬቱ ኢንስታንስ ላይ ነው ክሬት የምናደርገው ማለት ነው። ስለዚህ እዚህ እንመጣለን። የዚህኛውን ኤችአር ኢሲ2 ኦን ፕራይቬት ሰብኔት እንላለን። ኢሜጁን the same ይሄ ሁሉ the same ነው። ፍሪ ሲሆን ኪውን የምንጠቀመው ቅድም የሰራነውን ኪ መጠቀም እንችላለን። የኤችአር ኪ ፔሩን የዚህኛውን ኪ ፔር ተጠቅመን ኦልሬዲ ኪው ስላለን እሱን ተጠቅመን አክሰስ ማድረግ እንችላለን። ስለዚህ እሱን እንላለን። ኔትወርክ ሴቲንግ ላይ የዲፎልቱ ላይ ስለማንፈልግ ይህንንም ሲሚላር ቱ ዛት የኤችአር ቪፒሲ ላይ አድርግ እንላለን። ሰብኔቱን ፐብሊክ ይላል። እኛ የምንፈልገው የፕራይቬቱ ላይ ነው። አውቶ አሳይን ፐብሊክ አይፒ ማድረግ አያስፈልግም ቢካዝ የኢንተርኔት ኮኔክሽን የለውም። ያ ፐብሊኩ ብቻ ነው ኢንተርኔት ኮኔክሽን ያለው። ስለዚህ ኛውን ስቲል ዲስኤብል እንለዋለን። ሴኪሪቲ ግሩፕ ሴኪሪቲ ግሩፑን ዝም ብለን የኛውን ምን ብለን ነው የጠራ ነው? ሴኪሪቲ ግሩፕስ እንሂድና ሲሚላር ኔም ለዚህኛው ምን ሰጠዋለን? የቅድም ያልነው ምንድን ነው? የኤችአር ፐብሊክ ሰብኔት ሴኪሪቲ ግሩፕ ነው። ይሄኛውን ደግሞ ሲሚላር እንሰጠዋለን። ከፐብሊክ ይቀርና ፕራይቬት ይሆናል።
security group. Alright, description similar to that ይሆናል። የኤስኤስኤች እንፈልጋለን። also port 8080 also እንፈልጋለን። ስለዚህ እዚህ ጋር port 8080 ሰርቨራችን እሱን ስለሚጠቀም ማለት ነው፣ የአፕሊኬሽን ሰርቨራችን። ይሄኛውን ኤኒዌር ማለት እንችላለን፣ ግን ኤኒዌር ብንል ከየትኛውን ቦታ መጥቶ አክሰስ ማድረግ አይችልም ማለት ሰርቨራችንን። ግን ለአሁኑ እንሞክረዋለን፣ በኋላ ላይ ለምን ይሄ እንደማይሰራ በኋላ ላይ እናያለን። access to our web server. Search access for admin. Alright. Alright, ከዚህ በኋላ የሌሎችን ኮንፊግሬሽን እንተዋቸዋለን። ፐርፌክት። ኦኬ፣ አሁን እዚህ እንመጣለን። ላንች ኢንስታንስ እንላለን። alright, ስለዚህ ኢንስታንሶቹ ጋር እንሄዳለን። የፐብሊኩን አይተናል። አሁን የፕራይቬቱ ጋር እንሄዳለን። የፕራይቬቱ ሰብኔት ጋር ስንሄድ የፐብሊክ አይፒ አይኖረውም፣ ቢካዝ ከኢንተርኔት ጋር ምንም አይነት ኮኔክሽን የለውም። ኤንድ የሚኖረው የፕራይቬት አይፒ አድሬስ ብቻ ነው የሚኖረው። ይህ ፕራይቬት አይፒ አድሬስ ደግሞ ዊዝን ናት ሰብኔት ክሬት ያደረግነው ሰብኔት ውስጥ አንደኛውን አቬለብል አይፒ አድሬሱን ተጠቅመው ነው እዛ ውስጥ የሚሆነው ማለት ነው። ስለዚህ አሁን ኤስኤስኤች ማድረግ ከፈለግን ወደዚህኛው ፕራይቬት ሰብኔት ከራሳችን ከቤታችን ሆነን ማድረግ አንችልም ማለት ነው። አሁን እዚህ ሌላ እዚህ ጋር ሌላ ኢንስታንስ ከፍቼ እዚህ መጥቼ ኤስኤስኤች ወደዚህ ላርግ ብል አንደኛው ፓራሜትሩ የኤስኤስኤች ፓራሜትር የአይፒ አድሬሱን ይጠይቃል ማለት ነው። የፐብሊክ የአይፒ አድሬሱን ኮኔክት ለማድረግ እኛ ደግሞ የአይፒ አድሬስ ያለን የፐብሊክ ሳይሆን የፕራይቬት ብቻ ነው። የፕራይቬት ደግሞ የፕራይቬት አይፒ አድሬስ ደግሞ እዚህኛው ኔትወርኩ ላይ ብቻ ነው አክሰስ ማድረግ የምችለው እንጂ ይሄኛው አይፒ አድሬስ አክሰስብል አይደለም ከአውትሳይድ ከዚህ ቪፒሲ ውስጥ ያኛው እነዚህ አይፒ አድሬሶች የፕራይቬት አይፒ አድሬሶች አክሰስብል አይደሉም። ስለዚህ የዚህኛው ውስጥ ዲፕሎይ ማድረግ አንችልም ማለት ነው። ግን ከዚህኛው ወደዚህኛው አክሰስ ኤስኤስኤች ማድረግ እንችላለን። ስለዚህ አሁን እሱን ነው የምናደርገው። አሁን ወደዚህ ኤስኤስኤች እንሄድና ከዚህ ደግሞ ወደዚህ ከነገና ሌላ ኤስኤስኤች እናደርጋለን ማለት ነው። ስለዚህ አሁን ወደ እሱ እንሂድ። እዚህ እንመጣና መጀመሪያ ይሄኛው ኢንስታንስ ስቲል ቢልድ እስካደረግ ድረስ ትራይ እናደርጋለን። ኦኬ፣ ስለዚህ አሁን የፐብሊኩ ጋር መጀመሪያ ኤስኤስኤች አድርገን እንሄዳለን። ኦልሬዲ የፐብሊክ አለን። SSH HR and then EC2 user at using our public IP. Alright, ስለዚህ አሁን የዛኛው ፐብሊክ አይፒ ሄደናል። አሁን ከዚህ ፐብሊክ አይፒ ከዚህኛው ስለዚህ አሁን እዚህ ሰርቨር ውስጥ ገብተናል ማለት ነው። ስለዚህ እዚህ ሰርቨር ውስጥ ነው ያለ ነው።
እዚህ ውስጥ እስካለን ደግሞ ከዚህ ወደዚህ ደግሞ ይፈቀደልናል ማለት ነው። ኦልሬዲ ይሄኛው within this VPC ስለሆነ እነዚህ የፕራይቬት IP አድሬሱን ተጠቅመን ወደዚህ SSH ማድረግ እንችላለን ማለት ነው። ስለዚህ አሁን ወደ እሱ እንሂድ። ስለዚህ አሁን የዚህኛውን ይሄኛው ስቲል ቢልድ እያደረገ ነው። ቢልድ እስኪጨርስ ድረስ እስከዛ እናዘጋጃለን። የፕራይቬት IP አድሬስ አለው እሱን ተጠቅመን ነው አሁን SSH የምናደርገው። ስለዚህ እዚህ እንመጣና SSH shoot ያኛው የፕራይቬት ኪው የለንም። ስለዚህ SSH ማድረግ ወደዚህ አንችልም ማለት ነው። ስለዚህ አሁን ይሄኛውን ፕራይቬት ኪ የዚህኛው ሰርቨር ላይ ወደዚህኛው ሰርቨር ላይ መጫን አለብን። ያለበለዚያ ያለሱን ኪ ከኔክት ማድረግ አንችልም። የዚህኛው ሰርቨር SSH አድርገን ከኔክት ማድረግ አንችልም። ስለዚህ አሁን ምንድን ነው የምናደርገው? ይሄኛውን ፋይል አፕሎድ ማድረግ አለብን። እሱን ደግሞ SFTP እንጠቀማለን። ስለዚህ መጀመሪያ ከዚህ ኤግዚት እናድርግ። SFTP HR and then EC2 user at your public address with your public instance ወደ እሱ አሁን እንሄዳለን። Alright, now I'm connected ሆነናል። Alright, so ስለዚህ የዛኛው ስሙ ነው። አፕሎድ ለማድረግ የምንጠቀመው ፑት ነው ማለት ፑት ተጠቅመን አፕሎድ እናደርጋለን። ክሊር ፑት HR ምናምን ኦኬ እንለዋለን። ፐርፌክት። ስለዚህ አሁን ኤልኤስ ብንል ፐርፌክት ይህን ፋይል እዛ አድርጎልናል። ከዛ አሁን ይህን ፋይል ወደዚህኛው ሰርቨር ላይ አፕሎድ አድርጎልናል የኪውን። አሁን እሱን ኪ ተጠቅመን ሙቭ እናደርጋለን ማለት ነው። ከዚህ እንውጣውን። አሁን SSH እናድርግ ወደዛኛው ሰርቨር። አሁን እዚህ ኤልኤስ ብናደርግ ኪው አለን ማለት ነው። አሁን ፐርፌክት ነው። ለማንኛውም 400 ከእንደገና 400 እናድርገው ጀስት ኢን ኬዝ። አሁን HHS ማድረግ እንችላለን። SSH sorry SSH HR. Alright, so EC2 user. Now on still initialize again. Oh, perfect. Now on pass out. On your private subnet IP private private sorry. There you go. Public አይኖረውም። ስለዚህ የፕራይቬት IPv4 አድሬሱን የዚህኛውን ኢንስታንሱን ማለት የፕራይቬት ኢንስታንሱን እንወስድና ከዚህኛው ባክስ ሆነን ወደዚህ SSH ማድረግ እንችላለን ማለት ነው። ኦኬ አሁን የዚህኛው ሰርቨር ውስጥ ሁለተኛው ሰርቨር ውስጥ ያለ ነው። ስለዚህ እዚህ ጋር ከኔክት ለማድረግ ምንድነው ያደረግነው? መጀመሪያ ከኢንተርኔት ወደዚህ ጋር ከኔክት አደረግን። ከዚህ ነው ወደዚህ ከኔክት ማድረግ እንችለው እንጂ ቀጥታ ወደዚህኛው ፕራይቬት ሰብኔቱ ከኔክት ማድረግ አንችልም ማለት ነው። ለምን?
ይሄኛው ምንም አይነት ኮኔክሽን የለውም። ቅድም እንዳየነው በሰብኔት ውስጥ ሰብኔት ውስጥ ሳይሆን የዚህኛው ኮኔክሽን ውስጥ ይሄን የፕራይቬት ሰብኔቱ የራሱን የራውቲንግ ቴብሉ የሜይን ራውቲንግ ቴብሉ የሚጠቀሙ፣ ያኛው ደግሞ ምንም አይነት ኮኔክሽን ወደ ውጭ የለውም። ወደ ውጭ ያለው የዚህኛው የፐብሊክ ሰብኔቱ ብቻ ነው። ስለዚህ እሱን ተጠቅመን ወደዚህ ኮኔክት ማድረግ የምንችለው ማለት ነው። ስለዚህ እዚህ ውስጥ ለመግባት ከዚህ ወደዚህ መተን ከዚህ ደግሞ ወደዚህ ነው የመጣ ነው ማለት ነው። እሱን ደግሞ የጠቀመን የሴኪሪቲ ግሩፑን ማየት እንችላለን። እነዚህ ናቸው የፕራይቬት ትረስት ሰብኔት ሴኪሪቲ ግሩፕ እና የፐብሊኩን ያሉት። የፕራይቬቱ ጋር እንሄድና ኢንባውንድ ራውት ስለዚህ ማየት እንችላለን። ይሄኛው የፕራይቬቱ ኤስኤስኤች አክሰስ አለው እና ቲሲፒ ፖርት አክሰስ አለው ማለት ነው። እነዚህን አክቹዋሊ ሞዲፋይ ማድረግ አለብን አሁን። ለምን የፐብሊኩን አሁን ከፐብሊክ ሰብኔት ብቻ አክሰስ ኤስኤስኤች ማድረግ ስለሚጠበቅብን ከሌላው ማድረግም ስለማንችል ይሄኛውን ማዲፋይ የሶርሱን ማዲፋይ ማድረግ እንችላለን ማለት ነው፣ ከፐብሊኩ ብቻ እንዲመጣ። ስለዚህ እዚህ እንመጣና የዛኛው ሰብኔት ሳይደር ብሎኩን ቼክ እናደርጋለን። የፐብሊክ ሰብኔቱን ሳይደር ብሎክ ይሄኛው ነው። ሳይደር ብሎክ የፐብሊክ ሰብኔቱን ይህን ካፒ እናደርግና እሱን እንጠቀማለን ለሴኪሪቲ ግሩፓችን። አሁን ይሄ የሚያሳየው አክሰስ የሚቀበለው ከነዚህ ብቻ ነው ማለት ነው። ሴቭ ሩልስ። ስለዚህ ኤስኤስኤችም ቲሲፒ ፖርትም ሁለቱም አይነት ኮሎች ሲመጡ የሚቀበለው ከፐብሊክ ሰብኔት ከመጣ ብቻ ነው፣ ከሌላው አይቀበልም ማለት ነው። አሁን እሱን ያደረግ ነው። ፐርፌክት። ስለዚህ አሁን እዚህ ጋር ገብተን ቼክ አድርገናል ማለት ነው። አሁን አንድ ነገር ቼክ ማድረግ የምንችለው ከዚህ ወደ ለምሳሌ ከዚህኛው እዚህ ሆነን ደግሞ ወደ ኢንተርኔት ኮኔክት ማድረግ እንችላለን ወይ የሚለውን እሱን ደግሞ ቼክ ማድረግ እንችላለን። እዚህ መተን ለምሳሌ ጉግልን ፒንግ ብናደረግ ዳካም ጉግልን ራሱ ጉግል ፒንግ ብናደረግ ራሱ ፒንግ አያደርግልንም ማለት ነው። እሺ ካንሰል እናደርጋለን። ግን ወተን ከዚህኛው ወተን የፐብሊኩ ነው ያለ ነው። ከዚህኛው ወጣን፣ ከዚህኛው ሰብኔት ወጣን። አሁን እዚህኛው ራሱ የፐብሊክ ሰብኔቱ ገብተናል ማለት ነው። በሱን ቼክ የምናደርገው በአይፒ አድሬሳቸው ነው፣ በፕራይቬት አይፒ አድሬሳቸው። ስለዚህ የፕራይቬት ሰብኔቱ አይፒ አድሬስ
ስለዚህ ፕራይቬት የዚህኛው የመጨረሻ 1.62 ነው። የዛኛው ደግሞ ዲፍረንት ነው ማለት ነው። ስለዚህ 1.62 ከዚህኛው ወጥተናል። አሁን ያለነው 5.223 ነው። ስለዚህ የዚህኛው ላይ ነው ያለነው። ኦልራይት ስለዚህ አሁን በግን እዚህ መተን google.com ብንል ጉግልን ፒንግ ያደርጋል ማለት ነው። ለምን ይሄኛው አክሰስ አለው የፐብሊኩ ይሄኛው ኢንስታንስ የፐብሊክ ሰብኔቱ ስለሆነ የፐብሊክ እና የራውቲንግ ቴብሉን ደግሞ የአታች ያደረግነው የኢንተርኔት ጌትዌይ ስለሆነ ቀጥታ ከኢንተርኔት ጋር ይሄኛው ወደ ኢንተርኔት ማውጣት ይችላል፣ ከኢንተርኔት መግባት ይችላል፣ ሁለቱንም ማድረግ ይችላል ማለት ነው። ግን እንዳየነው ቅድም ከፕራይቬት ከሆንክ ግን ጉግል ግን ብንጠራ ምንም ወደ የትም መሄድ አይችልም ማለት ነው። ኮኔክት ማድረግ የሚችለው ዊዝን ናት ኔትወርክ ውስጥ ካሉት ቪፒሲዎች ጋር ብቻ ነው ማለት ነው። አሁን ለምሳሌ ዲፕሎይ ማድረግ ከፈለግን አፕሊኬሽናችንን ይሄኛው አፕሊኬሽን ምንድን ነው የሚያደርገው? መጀመሪያ ኖድን ኢንስቶል ያደርጋል እና አንዳንድ ነገሮችን ኢንስቶል ለማድረግ ያው ኦንላይን ላይ ኢንተርኔት ላይ ሄዶ ነው ከኢንተርኔት አግኝቶ ፓኬጆችን ኢንስቶል የሚያደርገው። ኤንፒኤም ኢንስቶል ራሱ ፓኬጆችን ኢንስቶል ለማድረግ የግድ ኢንተርኔት ላይ መሄድ አለበት። ስለዚህ እንደዚህ አይነት ነገሮች ሲሆኑ አፕሊኬሽኖችን ዲፕሎይ ማድረግ አንችልም ማለት ነው። እዚህ ኢንስታንስ ላይ አፕሊኬሽኑን ኢንስቶል ማድረግ እንችላለን እዚህ ኢንስታንሱ ላይ፣ ግን ያን አፕሊኬሽን ራን ለማድረግ ሌሎች ነገሮችን ኢንስቶል ማድረግ ስላለበት የአፕሊኬሽን ራን አያደርግም ማለት ነው። እሱን ሰርከምቨንት ለማድረግ አንድ ምንድነው መጠቀም የምንችለው? የዚህኛውን የፐብሊኩን ኢንስታንስ ኢሜጅ ካፒ እናደረግና ያኛውን ኢሜጅ እዚህኛው ፕራይቬት ሰብኔት ውስጥ ዲፕሎይ እንዲያደረግ ማድረግ እንችላለን ማለት ነው። እናት ኬዝ ኦልሬዲ ክሬት ያደረግነው አፕሊኬሽን ይኖራል እና አፕሊኬሽን ደግሞ ሁሎቹ ነገሮች ኢንስቶል ስለሆኑለት ምንም ከኢንተርኔት ኮል አድርጎ ኢንስቶል ማድረግ አይጠበቅበትም። አፕሊኬሽኑን ብቻ ስታርት ማድረግ ነው የሚጠበቅብን። ከዛ የአፕሊኬሽን ራን ያደርጋል ማለት ነው። ስለዚህ እሱን እናርግና ይሄ ከስኮፑ ከተዋወንበት ስኮፕ ትንሽ ረዘም ይላል ኦር አነሰሰሪ ሊሆን ይችላል። ግን አንድ ትሪክ ስለሆነ ነው እሱ ኢምፖርታንት ትሪክ ስለሆነ እንደዚህ አይነት ስፔሻሊ እንደዚህ የፐብሊክ እንደዚህ የፕራይቬት ሰብኔቶች ላይ ስትጠቀሙ ኢሜጆችን ካፒ አድርጎ ወደዛ የመውሰድ ብዙ ቴንደንሲ አለ። ስለዚህ የእሱ እንዴት እንደሚደረግ አሁን ስለዚህ እሱን ለማድረግ ምንድን ነው የሚጠበቅብን? አሁን የዚህኛው የፐብሊክ ሰብኔቱ ጋር እንሄድና ክሊክ አድርገን አክሽን ኢሜጅን ቴምፕሌት የሚለውን ጋር እንሄዳለን። ከዛ ክሬትን ኢሜጅ የሚለውን የፐብሊኩን ክሬት የፐብሊኩን ኢንስታንሳችንን እሱን ተጠቅመን ኢሜጁን ክሬት እንዲያደርግልን እንጠይቀዋለን። በኋላ እሱን ኢሜጅ ተጠቅመን ነው የፕራይቬቱ ላይ ዲፕሎይ የምናደርገው። ለምን ኦልሬዲ ፐብሊኩ የፐብሊኩ ሰርቨር ሁሉ ነገር አለው እና ራን ለማድረግ ሁሉ ነገር ኢንስቶል ተደርጎለታል። ስለዚህ አሁን ቀጥታ ወደ እሱ እንሄዳለን። ክሬት ኢሜጅ ኔም HR ዌብ ሰርቨር ዲስክሪፕሽኑ ሴም ይሆናል። ሌሎቹን ሁሉንም እንተዋቸዋለን።
sorry yeah ሁሉንም እንተዋቸዋለን። እዚህ መተን create image determination yeah እዚህ መተን create image እንላለን። ይህን image create ያደርግልናል unless we miss something. Okay, ያን ኢሜጅ ክሬት ሲያደርግ ዩዥሊ ይሄኛውን ክሬት የሚያደርገውን ኢሜጅ ዩዥሊ ኪክ አውት ያደርገዋል። Currently creating the image, for instance, check the AMI status is available before deleting an instance or carrying out the action ይላል። ስለዚህ አሁን ወደ እሱ እንሄድና ኢንስታንሱን ታይፕ እናያለን። ኦኬ ፔንዲንግ ነው። አሁን ኢሜጁን ክሬት እያደረገ ነው። እሱን ክሬት እስኪያደርግ ድረስ ምንድነው ማድረግ የምንችለው? እስከዛ ሪቫይዝ ማድረግ እንችላለን። ስለዚህ አፕሊኬሽን እዚህ ላይ ጫንን። ሁለት መጀመሪያ ቪፒሲ ኢንስታንስ ሰራን። እዛ ቪፒሲ ውስጥ ሁለት ሰብኔቶችን ሰራን። አንደኛው ፕራይቬት ሰብኔት፣ አንደኛውን ፐብሊክ ሰብኔት። የፐብሊክ ሰብኔቱን ራውቲንግ ቴብል ሰራንለት እና የኢንተርኔት ጌትዌይ ሰርተን የፐብሊክ ሰብኔቱ ራውቲንግ ቴብል ከኢንተርኔት ጌትዌይ ጋር ኮኔክት እንዲሆን አደረግን፣ የኢንተርኔት አክሰስ እንዲኖረው። የፕራይቬት ሰብኔቱ ደግሞ ምንም አይነት የእሱን ራውቲንግ ቴብል ደግሞ ምንም ማረፍ አላደረግንም። የፖርት 80 ብቻ ነው የከፈትነው ለሁለቱም። ዌብ ሰርቨራችን ፖርት 80 ስለሚጠቀም እና እንዳየ ነው ከዚህ እዚህኛው ሰርቨር አክሰስ ለማድረግ የግድ የዚህ ቪፒሲ ውስጥ መግባት አለብን። እዚህ ቪፒሲ ውስጥ ገብተን ከዚህ ቪፒሲ ደግሞ ወይ ሌላ ኢሲ2 ተጠቅመን ነው አክሰስ ማድረግ የምንችለው ማለት ነው። ለምሳሌ ዴታቤዝም ቢኖረን ዴታቤዙ ጋር ቀጥታ ማንም አክሰስ አይኖረውም ማለት ነው። ስለዚህ ማንም መጥቶ ዴታቤዝ ሴንሲቲቭ የሆኑ ኢንፎርሜሽኖችን ቀጥታ ማድረግ አይችልም። በአፕሮፕሪየት ቻናሎችን ብቻ ተጠቅመው ነው አክሰስ ማድረግ የሚችለው። እና ደግሞ የአንድ ዲስአድቫንቴጁ ደግሞ የፕራይቬት ሰብኔት ደግሞ ያው ምንም ወደ ኢንተርኔትም ኮል ማድረግ አንችልም፣ ከኢንተርኔትም መምጣት አይችልም። ስለዚህ አንዳንድ አፕሊኬሽኖችን ኦልሬዲ ፕሪኢንስቶልድ ሆነው ሬዲ ብቻ ራን ለማድረግ ብቻ ሬዲ የሆኑትን ብቻ ነው እዚህ ማድረግ የምንችለው። እሱን ለማድረግ ደግሞ አንዳንድ ኢዚ ነገሮች የምንጠቀምበት ኦልሬዲ ኢንስታንስ ካለን ሁሉ ነገር ኢንስቶል ያለው እሱን ኢሜጁን ካፒ አድርገን በእሱ ኢሜጅ ተጠቅመን እዚህ ፕራይቬት ሰብኔት ውስጥ ሌላ ኢንስታንስ ክሬት ማድረግ እንችላለን። አሁን እዚህ መተን ከእንደገና ቼክ ብናደረግ ፐርፌክት። አሁን ይሄኛው ኢሜጅ አቬይለብል ነው ሌሎቹን ክሬት ለማድረግ። ዩዥሊ ይህንን ሲያደረግ ያስወጣናል፣ አላስወጣንም። ፐርፌክት። ስለዚህ ይህን ኢሜጅ ተጠቅመን አሁን ሌላ ኢንስታንስ ክሬት እናደርግ እዛ የፕራይቬት ሰብኔት ውስጥ። ስለዚህ ክሬት ኢንስታንስ እንላለን፣ ላንች ኢንስታንስ። ኦኬ ይሄኛውን ምን እንለዋለን? ኤችአር ኢሲ2 on private subnet
2 እንበለው ኦልሬዲ 1 ኦልሬዲ ኤግዚስት ስለሚያደርግ ስለዚህ ይሄኛውን አፕሊኬሽን እና የኦኤስ ኢሜጁን የትኛውን ትመርጣለህ ሲለው እኛ ኦልሬዲ የራሳችን የራሳችን ኢሜጅ ስላለን እሱን እንጠቀማለን እንለዋለን። እዚህ ጋር አክሽን ይሰጣል። ማይ ኦን ባይ ሚ የሚለውን ክሊክ እናደርጋለን። እሱን ስናደርግ የመጀመሪያው ኢሜጅ የሚያሳየን ኦልሬዲ እኛ ክሬት ያደረግነውን ነው። እሱን ፒክ እናደርጋለን። ብዙ ሌሎችም ክሬት ካደረግን እነሱ አማራጭ ይሰጠናል። ግን የኛ ነው የኛ ኤችአር ዌብ ሰርቨር የሚለውን ኢንስታንስ ታይፕ የፍሪ የሆኑን ፒክ እናደርጋለን። የኪፔሩን ስል የምንጠቀመው የዛኛውን ኪፔር ነው። ኤችአር ኪፔር ክሬት ያደረግነውን ሴቲንጉን as always ኤዲት እናደርጋለን። ዲፎልት ሳይሆን ኤችአር ቪፒሲ ክሬት የምናደርገው የፕራይቬት ሰብኔት ውስጥ ነው። ፕራይቬት ስለሆነ ዲስብል ነው ነው ዩዝ ኤግዚስቲንግ ሴኪሪቲ ግሩፕ ኦልሬዲ ሴኪሪቲ ግሩፕ ስላለን እሱን ተጠቀም እንለዋለን። ስለዚህ 3 ሴኪሪቲ ግሩፕ አለ። ኤችአር የፐብሊኩ አለ፣ የዲፎልቱ አለ፣ የፕራይቬቱ እኛ የፕራይቬቱን ነው የምንጠቀመው። ስለዚህ ከእንደገና የሴኪሪቲ ግሩፖችን ክሬት ማድረግ አይጠበቅብንም ማለት ነው። እነዛ የፖርት 880 ኤስኤስኤች እነሱ ምናምን ነገሮች ኦልሬዲ ኤግዚስት ስላደረጉ እሱን እንጠቀማለን። ሌሎቹን ዲፎልት ትተን ላንች ኢንስታንስ እንላለን። ፐርፌክት። ስለዚህ እዚህ መተን ሪፍሬሽ አድርገን ማየት እንችላለን ማለት ነው። ይሄኛውን የሁለተኛውን እሱን ፔንድ እያደረገ ነው። አሁን እሱን ክሬት እያደረገ ነው። ስለዚህ ምንድነው ያደረግነው? የዚህኛውን ኦልሬዲ ይሄኛውን ኢንስታንስ ክሬት አደረግን። እዚህ ኢንስታንስ ላይ ይሄኛውን አፕሊኬሽናችንን ጫንን። ይሄንን አፕሊኬሽን ሳይሆን ጌትን ኦልሬዲ ኢንስቶል አድርገን ይሄኛውን አፕሊኬሽን ጭነን ይሄን አፕሊኬሽን ደግሞ ስታር ሰርቨር ኤስኤች ስክሪፕትን ተጠቅመን ራን ስናደርግ ይሄ ደግሞ ከኢንተርኔቶች ላይ ብዙ ነገሮችን ለምሳሌ ኖድ ጄስን ኢንስቶል አድርጎ እና ኤምፒኤም ኢንስቶል ሲያደርግ ደግሞ የተለያዩ ፓኬጆችን እኛውን ሰርቨር ራን ለማድረግ ኢንስቶል አድርጎ ሬዲ ሆኖ ራን ለማድረግ ሬዲ የሆነ ኢንስታንስ አለው። እሱ ብቻ አይደለም እና ኢሜጅን ካፒ ስናደርግ ሁሉን ነገሮች ነው ፋይል እዚህ ውስጥ ያሉ ፋይሎችን አፕሊኬሽኖችን ሁሉንም ነው ካፒ የሚያደርግልን ማለት ነው። ስለዚህ እሱን ካፒ አድርገን እዚህ ውስጥ አስገባን ማለት ነው። ስለዚህ አሁን ሁለት ኤግዛክት ሴም ኢንስታንሶች ይኖሩናል። ዴታች እዛ ውስጥ ያሉ ዴታዎች ሴም ናቸው፣ አፕሊኬሽኖቹ ሴም ናቸው፣ ሁሉ ነገር ሴም ነው ማለት ነው። ስለዚህ አንደኛው ፕራይቬት ውስጥ ነው ራን የሚያደርገው፣ አንደኛውን ፐብሊክ ውስጥ ነው ራን የሚያደርገው። ቼክ እናድርግ። ኢኒሺላይዝ እያደረገ ነው። እሱን እስኪያደርግ ድረስ አሁን የፒንጋችንን ሬዲ እናደርጋለን ማለት ነው። እሺ አሁን የዚህኛው አይፒ የፐብሊክ አይፒ አድረስ 3.239.42 right? Yep, 244.142. All right. Perfect. Yep. ስለዚህ earlier ping ስናደርገው yes reboot ሁሌ ኢሜጅ ካፒ ስናደርግ ሪቡት ስለሚያደርግ የግድ EC2 ጋር ገብተን
so ሪቡት ሲያደርግ ኦልሬዲ ላስት ኮኔክሽን ራሱ ላስት አድርገናል። ስለዚህ ከእንደገና ኤስኤስኤች አድርገን የዛኛው የፐብሊክ ውስጥ ስቲል የፐብሊክ ውስጥ ነው ያለ ነው የዚህኛው ፐብሊክ ውስጥ እዛ ገብተን አፕሊኬሽናችን ጋር ገብተን ሰርቨሩን ራን እናርግ። alright አሁን ሰርቨሩ አፕ ኤንድ ራኒንግ ነው። ስለዚህ እዚህ መተን አሁን ፒንግ ብናደርግ ፐርፌክት ይሄ ስቲል the same የፐብሊኩን ነው። ይሄ ደግሞ አሁን የፕራይቬቱን ደግሞ ፒንግ እናደርግ። አሁን የፕራይቬቱም ይሄኛው ኢንስታንስ ከዚህኛው ካፒ አድርገን ነው ኤግዛክት ካፒ አድርገን ነው እዚህ ኢንስታንስ ላይ ራን ያደርግ ነው። ስለዚህ አሁን ወደዚህኛው ኢንስታንስ ኤስኤስኤች እናደርግና ፍሮም የፐብሊክ ኢንስታንሱ ከዛ እዛ ራን እናደርገው። ስለዚህ alright ስለዚህ ይሄኛው 233 10.0.5 233 ነው የዚህኛው ማለት ነው። 10.0.5 233 ነው የፐብሊኩ። actually መጀመሪያ እዚህ ላይ ኤስኤስኤች እናርግ። alright actually it should be available here 3.232.44.142 መጀመሪያ ፐብሊኩ ላይ እንገባለን። ከዛ ከፐብሊኩ ደግሞ ወደ አሁን ክሬት ወዳደረግ ነው እንሄዳለን። የሱ ደግሞ ፐብሊክ አይኖረውም። ስለዚህ የፕራይቬት አይፒ አድሬስን ተጠቅመን ኤስኤስኤች እናደርጋለን። alright ስለዚህ የመጀመሪያ ጊዜ ከኔክት ስለምናደርግ ወደዚህኛው አሁን ክሬት ያደረግነው ኢንስታንስ ይሄኛውን ይጠይቀናል። ስንለዋለን ፐርፌክት አሁን አዲስ ክሬት ያደረግነው ኢንስታንስ ላይ which is እዚህ ውስጥ ማለት ነው። እዚህ ውስጥ አሁን ሁለት ኢንስታንሶች አሉ። አንደኛው ኢንስታንስ የኤግዛክት ካፒ ኦፍ this ነው። አንደኛው ደግሞ ዝም ብለን ከስክራች ኢሲ2 ክሬት ያደረግነው ነው። ስለዚህ አሁን የገባ ነው የኤግዛክት ካፒ ካረግንበት ማለት ነው። ስለዚህ አሁን እዚህ መተን ኤልኤስ ብንል የፋይሎቹንም ካፒ አድርጓል፣ አፕሊኬሽኖቹንም ካፒ አድርጓል ማለት ነው። ስለዚህ አሁን ከዚህ ጋር ኮምፔር ማድረግ እንችላለን። ይሄኛውን ሰርቨሩን መጀመሪያ ኤግዚት እናደርግና alright ስለዚህ ይሄኛውን መታው 10.0.2.161 ይሄኛው የፕራይቬቱ ነው። የፕራይቬት ሰብኔት ውስጥ ያለው ኢንስታንስ ነው። ኤግዛክት ካፒ ኦፍ ይሄኛው ማለት ነው። ይሄኛው ደግሞ ፐብሊክ ሰብኔት ውስጥ ነው ያለው። ይሄኛው ስለዚህ ዋን እንወጣለን። ስለዚህ አሁን ሁለቱም ጋር የመተነለስ ብናደርግ የምናየው ኤግዛክት ሴም ካፒ ነው። ሁሉንም ነገር ካፒ አድርጎ ነው የዛኛው ኢንስታንስ ላይ ዲፕሎይ
ፕራይቬት ሰብኔቱ ላይ ዲፕሎይ ያደረገው ማለት ነው። ስለዚህ ሁለቱም ጋር ገብተን አሁን ሰርቨሩን ራን ማድረግ እንችላለን ማለት ነው። እዚህ ጋር መተ እዚህ መጀመሪያ የፐብሊኩ ጋር ሲዲ alright እዚህ ጋር መተን that start ሰርቨር እንላለን። ይሄኛውን ራን ያደርግልናል። እዚህ ጋር ግን አንድ ኦፕሽን የምንልከው አለ የስታርት ሰርቨር ዳት ላይ start so on start server ዳት ላይ you can pass s flag to skip installing npm packages አሁን start ዳት ብንጠቀም ይሄኛውን ስክሪፕት ብንጠቀም አውቶማቲክሊ ይሄኛውን ፍላግ ካላስገባን የኤንፒኤም ኢንስቶል ለማድረግ ይሞክራል። ያንን ሲሞክር ደግሞ ከኢንተርኔት ጋር እዚህ ውስጥ ማለት ነው ከዚህ ውስጥ ሆነን ኤንፒኤም ኢንስቶል ለማድረግ ሲሞክር ኢንተርኔት አክሰስ ስላልኖረው አይሰራም ማለት ነው። just it will hang there። ስለዚህ እሱን ስኪፕ እንዲያደርግ አንድ ፍላግ እንዲቀበል አድርጌያለሁ። ስለዚህ እሱን ፍላግ ተጠቅመን ራን እናደርገዋለን። ስለዚህ ይሄኛው ሰርቨር ኦልሬዲ አፕ ኤንድ ራኒንግ ነው። ይሄኛው ሰርቨር ደግሞ ይሄኛው ኤስ ፍላግ ተጠቅመን እናደርጋለን። ፐርፌክት። ስለዚህ ይህንን ስንጠቀም እንደምታዩት ይሄኛው ኤንፒኤም ኢንስቶል ምናምን ያደርጋል። ይሄኛው ደግሞ ኤንፒኤም ኢንስቶል አያደርግም። ቀጥታ አፕሊኬሽኑን ራን ብቻ ነው የሚያደርገው። ሁሉ ነገር ኦልሬዲ ኢንስቶል ስላደረገ ኤንፒኤም ኢንስቶል ማድረግ አያስፈልግም፣ ምንም ማድረግ አያስፈልግም። ጀስት ራን ነው። ስለዚህ አሁን ሁለቱም አፕሊኬሽኖች ራን እያደረጉ ነው እንደምታዩት። ከዚህ ጋርም አንድ አፕሊኬሽን ኤግዛክት ሴም ካፒ አድርገን እዚህ ራን አድርገናል፣ እዚህም ራን አድርገናል። አሁን ቴስት ማድረግ እንችላለን ማለት ነው። የዚህኛው ሰርቨር ጋር የፕራይቬቱ ጋር በምንም ታምር መሄድ አንችልም። የፐብሊክ አድሬስ ራሱ የለውም። ስለዚህ የፐብሊክ አድሬሱን ተጠቅመን ኤፒአይውን መጥራት አንችልም። ግን ማድረግ የምንችለው ይሄኛው አፕሊኬሽን ጠርተን ይሄ አፕሊኬሽን ደግሞ ይሄኛውን አፕሊኬሽን እንዲጠራ ማድረግ እንችላለን ማለት ነው። ይሄ ብቻ ነው የሚሰራው እንጂ ከዚህ ወደ ሌላ አፕሊኬሽኖች ምንም አይሰራም። ስለዚህ እሱን ለማድረግ ምንድን ነው የምንጠቀመው? የዚህ የፕራይቬቱን አፒ አድሬስ ያስፈልገናል። እሱን ካፒ እናደርጋለን። ይሄኛው ዝም ብሎ የራሱን አይፒ አድሬስ ይሰጠናል። ፒንግ አዘር ኢንስታንስ የሚለውን ደግሞ በባዲ ላይ ይቀበላል። ባዲው ዩአርኤል ይቀበላል። ዩአርኤል ይሄ ነው። ፖርቱ ደግሞ የቴቲ ነው። አክቹዋሊ የዚህኛው ዩአርኤል ራሱ ዲፍረንት ነው። ኦልራይት። ስለዚህ አሁን ምንድን ነው የምናደርገው? ይሄኛው ሰርቨር ጋር እንመጣለን። ይሄኛው ሰርቨር ራን የሚያደርገው የዛኛው የኤንፒኤም ሰርቨሩን ፒንግ አድርገን ይሄኛው ኤንፒኤም ሰርቨር ደግሞ ይሄኛውን ኤንፒኤም ሰርቨር ፒንግ አድርጎ ሪዛልቱን ከዚህ ወስዶ ወደኛ ይመልስልናል ማለት ነው፣ ከዚህ ጋር ቀጥታ ስለማንችል። ስለዚህ ይሄኛውን አንዱ አድቫንቴጁ ይሄ ነው ማለት ነው። ቀጥታ አክሰስ እዚህ ጋር ማንም ማድረግ አይችልም። የሆነ ቫልነራቢሊቲ ቢኖረውም በሌላ ኦፕን ፖርቶች ላይ ይሄኛውን አክሰስ ማድረግ አይችልም። ይሄ ብቻ ነው አክሰስ ሌሎችን ማድረግ የሚችለው ማለት ነው። ስለዚህ አሁን እሱን ቴስት እናድርግ። ቅድም ፒንግ ስናደርግ ኮሎቹ እንዳለ እዚህ ላይ እንዲጽፉ አድርጌያለሁ። ስለዚህ አሁን እዚህ መተን ፒንግ ዲ አዘር ኢንስታንስ ብንለው፣ ስለዚህ የፐብሊኩን ኢንስታንስ የፕራይቬቱን ኢንስታንስ ፒንግ አድርገው ማለት ነው። የኛው እኮ አረገ። ስለዚህ አሁን
መልሶ አመጣለን ማለት ነው። ይሄኛውን ፕራይቬቱን ጋር ፒንግ አደረገ። የፕራይቬቱ ደግሞ መልሱን ተቀብሎ የዚህኛው ጋር ፒንግ አደረገ ማለት ነው። ስለዚህ ምንም እንደሚያደርገው ይሄኛው መጀመሪያ ወደዚህ ጋር ነው ፒንግ ያደርግ ነው እና ይሄኛውን ደግሞ እዚህ ጋር ፒንግ አድርጋል ነው። ስለዚህ ይሄኛው እዚህ ጋር ፒንግ አደረገ። ፒንጉን ነው እዚህ ጋር ጻፈው። እሱ ደግሞ ተቀብሎ ወደኛ መለሰልን ማለት ነው። ስለዚህ ይነግረናል ይሄኛው ኢንስታንስ አይዲው ይሄ ነው ይለናል 0B17 0B17 which is correct እና US East 1A ላይ ነው ያለው ይነላል። ኔትወርኩ እዚህ ጋር ገብተን US East 1A ላይ ነው ያለው ይነላል። ስለዚህ በእንደዚህ ነው ማድረግ የምንችለው ማለት ነው። እና ኦቨርኦል አስ ኮንክሉዥን እንደዚህ ነው ቪፒሲ ክሬት ማድረግ የምንችለው። በዛውም የሰብኔቶችን ምን እንደሚመስሉ አይተናል። እና አንዳንድ ሰብኔቶችን አክሰስ እንዳይኖረጋቸው ሴክሉድድ የሆኑ እንዲሆኑ ማድረግ እንዴት እንደሚቻል አይተናል። ወይም ከኢንተርኔት ጋር ኮኔክት እንዴት እንደሚሆኑ ማድረግ አይችላል። በዛውም አንድ ተጨማሪ ደግሞ እንዴት ኢሲ2ን ኢንስታንስ የኢሜጁን ክሎን አድርገን ሌላ ኢንስታንስ ዲፍረንት ሰብኔት ውስጥ ወይም ሌላ ቦታ ማድረግ እንዴት እንደሚቻል አይተናል። ብቻ ግን በአጭሩ ይሄ ነው ቪፒሲ እና የቪፒሲ ኮምፖነንቶች በአጭሩ ይሄን ነው የሚመስሉት። ሌላ ጊዜ እስክንገናኝ ድረስ ሰላም።